ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ አንድ አፕሊኬሽን ነው ማስተዋወቃችሁ። ለየት ያለ አፕሊኬሽን ነው፣ በጣም አሪፍ አፕሊኬሽን ነው። እኔ እየተጠቀምኩበት ያለው ነው። ምንድነው የአፕሊኬሽን አፕሊኬሽኑ ስሙ ሴፍ ስታተስ ቪዲዮ ይባላል። ይህንን ከፕሌይ ስቶር ላይ ቀጥታ ማውረድ ትችላላችሁ። እናንተ አሁን ፕሌይ ስቶር ላይ ተገቡና ቀጥታ ሴቭ ስታተስ ቪዲዮ እንደዚህ ስትሉ ይመጣላችኋል። እኔ አሁን ኦልሬዲ ዳውንሎድ አድርጌዋለሁ። ይህንን ማለት ነው እናንተ ዳውንሎድ ታደርጉታላችሁ። ይህንን ዳውንሎድ ካደረጋችሁ በኋላ ምንድን ነው የአፕሊኬሽን አገልግሎቱ ካላችሁኝ፣ የዚህ አፕሊኬሽን ዋነኛ አገልግሎቱ ምንድን ነው? ኢንተርኔት እየተጠቀማችሁ አሁን ለምሳሌ ቲክቶክ፣ ፌስቡክ፣ ኢንስታግራም እየተጠቀማችሁ ያንን ነገር ማለት ነው ሴቭ አድርጋችሁ ያለ ኢንተርኔት ሳታበሩ መጠቀም የምችሉበት ሴቭ ካደረጋችሁ በኋላ ሊንኩን ኮፒ በማድረግ ማለት ነው ሴቭ ካደረጋችሁ በኋላ ከዛ በኋላ ኢንተርኔት ማብራት ሳይጠቀምባችሁ ሴቭ ያደረጋችሁትን ነገር ያለ ኢንተርኔት ማየት ትችላላችሁ ማለት ነው። አሁን ለምሳሌ እንዴት ነው የምታደርጉት? ቲክቶክ ላይ ለምሳሌ እንግባ። ቲክቶክ ላይ ስደት ላይ ያለሁት ወደ ዱባይ በጣም ከባድ ነው። አንዱን ነገር ይህንን ለምሳሌ ቲክቶክን እዚህ ጋር ሼር የሚለውን ነካውና ማለት ነው ኮፒ ሊንክ ላ እዚህ ጋር ይኸው ኮፒ ሊንክ። ከዛ በኋላ ከዚህ ይወጣለሁ። ከዚህ ይወጣና ምን ጋር እገባለሁ? እዚህ ላይ እገባለሁ። ይህንን ከፍተዋለሁ። ከዛ ምንድን ነው ቲክቶክ ነው አለ የቲክቶክ ነው የምነካው። ምክንያቱም የነካ እናንተ ሴቭ ማድረግ የምትፈልጉትን ፌስቡክ ከሆነ ፌስቡክ ላይ ክሊክ ነው የምታደርጉት። እኔ አሁን ቲክቶክ ስለሆነ ቲክቶክ እዚህ ጋር ከፍተዋለሁ። ከዛ በኋላ ምንድነው የማደርገው? እዚህ ጋር እናንተ ማስታወቂያ ይመጣባቸዋል። ማስታወቂያ እንዳይመጣ ብሎክ ማድረግ ያለ ብሎክ ማድረግ ትችላላችሁ። አሁን እዚህ ጋር እኔ ብሎክ ላድርገው እዚህ ጋር እቺ ነገር እዚህ ጋር ተርን ላድርገው ብሎክ አድርጌዋለሁ። አሁን ይህንን ከዛ እዚህ ጋር ምንድነው የምናደርገው ፔስት እናደርጋለን። ከዛ በኋላ እዚህ ጋር ሰርች እዚህ ጋር ሰርች ካደረገ በኋላ እቺን ዳውንሎድ የምትለውን እቺን እነካታለሁ። ዳውንሎድ ሲሆን ያው ዳውንሎድ ኮምፕሊት ይለኛል። እዚህ ጋር እንደምታዩ ዳውንሎድ ኮምፕሊት ይለኛል። ከዛ ወጣለሁ። ከዚህ ወጣና ምንድነው የማደርገው እዚህ ጋር ጋላሪ ላይ ማለት ነው ጋላሪ ላይ እገባለሁ። ከዛ ቲክቶክ አይደል ይኸው የቲክቶክን ይሄኛው የመጀመሪያው ቪዲዮ ከዚህ በፊት ያደረግኩትን ነው። አሁን ይሄኛው ይኸው እዚህ ጋር ሴቭ ሆኖልኛል። እናንተ አሁን ዳታ ታጠፉና ይህንን ብትከፍቱት ይሰራላቸዋል ማለት ነው። ይህንን እና አሁን ኦልሬዲ ይህንን እንደዚህ ከፍትላቸዋል። ዳታ ብታጠፉ ይህንን ይከፍትላቸዋል ማለት ነው። እንደዚህ ሴቭ እያደረጋችሁ መጠቀም ትችላላችሁ። በጣም ቀላለው። ቲክቶክ ላይ ትገባላችሁ። ኮፒ ሊንክ እዚህ ጋር እንዳሳየኋችሁ አንዱን ቪዲዮ ትከፍታላችሁ። አንድ ቪዲዮ ላይ ትከፍታላችሁ። እዚህ ጋር ሼር የሚለውን ትመጣላችሁ። ኮፒ ሊንክ እዚህ ጋር ኮፒ ሊንክ የሚለውን በቃ እቺን ትነካላችሁ። እቺ እዚህ ጋር ልክ ሊንክ ኮፒድ ይላችኋል። ከዛ ትመጣላችሁ። በጣም ቀላል ነው። እዚህ ጋር ትመጣላችሁ ሴቭ ስታተስ። ከዛ ቲክቶክ የሚለው ላይ ትገባላችሁ። በጣም ቀላል ነው። ከዛ በኋላ እዚህ ጋር ፔስት አድርጉ ይላችኋል። ሊንኩን ፔስት ታደርጋላችሁ። ከዛ ሰርች። ከዛ እንደዚህ ካደረጋችሁ በኋላ ዳውንሎድ የሚለው ይኸው ዳውንሎድ አድርጓል። ዳውንሎድ ስታርት አድርጓል። ይኸው ዳውንሎድ ኮምፕሊት ይለናል። እዚህ ጋር ያሳያችኋል። ከዛ ከዚህ ትወጣላችሁ። ከዛ እዚህ ጋር ከፍ ታደረጉና ጋላሪ ላይ ነው የምትገቡት። ይኸው እንደዚህ በቀላሉ እናንተ ልክ ወሳኝ ቪዲዮ የምትሉትን ማለት ነው ወሳኝ ቪዲዮ የምትሉትን በኋላ ላይ ለማየት ብትፈልጉ ድጋሚ እንደዚህ ሴቭ ታደርጉና በቀላሉ ከዛ ዳታ ሳታበሩ ማየት ትችላላችሁ ማለት ነው። በጣም በቀላሉ ማለት ነው።
እና በጣም የተመቸኝ አፕሊኬሽን ነው። በጣም አሪፍ አፕሊኬሽን ነው። ይሄንን አውርዳችሁ ተጠቀሙት። ለዛሬ ይሄንን ይዤላችሁ የመጣሁት ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ ላይክ እያደረጋችሁ ለሌሎች እንዲደርስ ሁላችሁም ሼር በማድረግ ተባበሩኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።